ተወዳጅ ሚዲያና ኮሙኒኬሽን። ኃይሌ ፊዳ ማን ነው? እኔ በኢትዮጵያ ቁጣጥር የካቲት ወር አጋማሽ 1968 ዓ.ም ተመረጥ ከፈረንሳይ ሀገር ተመልሼ ከፈነዳ ሁለተኛ አመቱን በያዘው የካቲቱ 66 አብዮት እንድሳተፍና የመላ ኢትዮጵያ ሶሻሊስት ንቅናቄ ወይንም የመኢሶን አመራር የተስማማበትን አዲስ ፋና በመባል ተታወቀ የነበረውን የድርጅቱን ህጋዊ መጽሔት በዋና አዘጋጅነት እንደመራ ተወስኖ የመጽሔቱ የመጀመሪያትም ምን መሆን አለበት በሚል የመጽሔቱ ዝግጅት ቦርድ አባሎችን ይዘን ቢሮአችን በነበረበት አረበኞች ህንጻ አንደኛ ፎቅ ስብሰባ ተቀምጠን ነበር። በዚህም ስብሰባ የተገኙት ከኔ አስቀድሞ አዲስ ፋናን በግል ባለቤትነትና ዋና አዘጋጅነት በህግ አስመዝግቦ እኔ ወደ አገር ስመለስ ዋና አዘጋጅነቱን ስፍራ ለኔ የለቀቀውና እሱ የካቲት 66 የፖለቲካ ትምህርት ቤት አስተማሪነት የተዛወረው አቶ አንዳርጋቸው አሰግድ ነበር። አቶ አንዳርጋቸው አሰግድ በነገራችን ላይ ባጭር የተቀጨው ረጅም ጉዞ መኢሶን በኢትዮጵያ ህዝቦች ትግል ውስጥ በሚል ርዕስ በሴንትራል ማተሚያ ቤት በ1992 ዓ.ም ተመረተ ታትሞ የወጣውን መጽሐፍ የደረሰና የመኢሶን መስራች አባል ነው። ታዲያ አቶ አንዳርጋቸው አሰግድ ፈንጠር ብሎ የተቀመጠው የመኢሶን መስራችና ካንጋፋ ድርጅቱ መሪዎች አንዱ የነበረው ዶክተር ወርቁ ፈረደና አንገቱን ከማስታወሻው ላይ ደፋ አድርጎ በያዘው ብዕር የውይይቱን ፍሬ ነገር የሚያሰፍር መስሎ በዝምታ የሚያዳምጠው ኃይሌ ፊዳና ከሱ አጠገብ እንደተቀመጠ የማስታውሰው ዶክተር ነገደ ጎበዜ ነበር። ዶክተር ወርቁ ፈረደ እድገት ብሎ ውድቀት፣ ወታደርና ሶሻሊዝም በሚል የምትታወቀውን መጽሐፍ በ1990 ዓ.ም ተመረተ የደረሰና የመኢሶን መስራችና የድርጅቱ መሪ የነበረ ነው። አዲስ ፋና ከመመስረቷ አስቀድሞ ለኢሃፓ ህጋዊ ልሳን በመሆን የምታገለግል ጎህ የምትባል በርካታ አንባቢዎችና በተለይም ወጣቱን የሳበች መጽሔት ነበረች። ይህችን መጽሔት ለመፎካከርና አንባቢዎችን ወደ መኢሶን አመለካከት ለመሳብ በስርጭትም ሆነ በሽያጭ በኩል ከተፎካካሪነት ባሻገር ለድርጅቱ የገቢ ምንጭ የማስገኘቱንም ጉዳይ አካተን ስንወያይ በዚያን ዘመን ባንም ያላሰባቸውን አዳዲስ ወይንም ኢኖቬቲቭ ሐሳቦች በማፍለቅ ልዩ ችሎታ እንደነበረው የማስተዋውሰው ዶክተር ነገረገው በዜ አንድ ሐሳብ ሰነዘረ። ይህም ኃይሌ ፊዳ ማነው በሚል ርዕስ ከኃይሌ ፊዳ ጋር ያደረከውን ቃለ መጠይቅ የመጽሔቷ የመጀመሪያ እትም አድርገ ብታወጣ ማንነቱን ለማወቅ የሚጓጓውን አብዛኛውን አንባቢ በጉጉት ወይንም በክሪያሲቲ ብቻ በቀላሉ መሳብ ትችላለህ። ይህ ቃለ መጠይቅ በኢሃፓ በኩል የጎህ መጽሔትን በመጠቀም የተያዘውን ኃይሌን በተለይም መኢሶንን በአጠቃላይ የማሰይጠን ዘመቻ ሊቋቋምና መጽሔቱንም ለማስተዋወቅ በዚያውም ቋሚ አንባቢ ለማፍራት ይረዳል የሚል ሐሳብ ሰነዘረ። ዶክተር ነገደገው በዜ ይህንን ሐሳብ ለመሰንዘር ሌላም ምክንያት ነበረው። ዘመኑ ማርክሲዝም በሰፊው መስፋፋት የጀመረበትና በአገራችን ቀደም ሲል በበቀሉት አብዮታዊ ድርጅቶች ማለትም በመኢሶንና በኢሃፓ መካከል ማን እውነተኛ ማርክሲስት እንደሆነ ማርክስንና ሌኒንን እንዲሁም የማኦ ሴቱንግ ስራዎችን በማጣቀስ ወጣቱንና ምሁሩን ወደየ ድርጅቶቻችን ለመሳብ ክርክር የሚደረግበት ወቅት ነበር። ያ ጊዜ ኃይሌ ፊዳ ወደ ሀገር ተመልሶ ከሱ ቀደም ብለው ወደ ሀገር የገቡት አንዳርጋቸው አሰግድና ዶክተር ከድር መሐመድ የጀመሩትንና ተራማጅ መጽሐፍት ቤት በሚል ሲያሜ የተሰየመውን የመጽሐፍ መደብር ይመራ ነበር። ዳቦ ወይንም ዘይት ከቀበሌ በራፍ ተሰልፎ ለመሸመት የሚሻማውን ያህል ህዝብ ይኮለኮልበት በነበረው ተራማጅ መጽሐፍት ቤት የሶሻሊስት ስነ ጽሑፍና በአጠቃላይና ከማርክስና ኤንግልስ እንደዚሁም ከሌኒንና ማኦ ሴቱንግ እስከ ሆቺሚንና ቼ ጉቬራ ፍራንስ ፋኖን
አሚልካር ካብራል ድረስ የሚدرسው ይህንን ሶሻሊስታ የፍልስፍናን አብዮት አይቀሬነትን የሚሰብኩ መጽሐፍ በሰፊው የተሰራጩበትና ኃይሌ ፊዳም ሆነ መኢሶን ባጭር ጊዜ ውስጥ መታወቅ ያተረፉበት ጊዜ ነበር። ደርግ ኢትዮጵያዊ ሶሻሊዝም ያወጀበት የታሪክ አጋጣሚ ወጣቱንና ምሁሩን ስለ ሶሻሊዝም ምንነት ለማወቅ ከፍተኛም ይባል ጉጉት ያሳደረበት ዘመን የነበረውን ያህል እዚያ ነው ያህል ደግሞ አውሮፓና መካከለኛው ምስራቅ አካባቢ የበቀለውና የያፓዩ ከተከተው ጸረ ኃይሌ ጥላቻ የ66ቱን አብዮት ተከትሎ በወጣቱና በሰፊው ህዝብ መካከል በመስራጨት ላይ የነበረበት ጊዜ ነበር። ኢህአፓ አደፍርስ በሚል የብርስም በጎህ መጽሔት ላይ ኃይሌ ፊዳ በአብዮቱ ፍንዳታ ሰሞን ዲያሌቲካዊና ታሪካዊ ቁሳካልነት ወይንም ዲያሌቲካል ሂስቶሪካል ማቴሪያሊዝም የሚባለውን የካርል ማርክስንና ኤንግልስ መስተማር ወደ አማርኛ ተርጉሞ ያወጣው መጽሐፍ ከማጥላላት ያለፈ ለደርግ ያደረ ባንዳሞር የሚዘመቻ በማካሄድ ላይ ነበር። አልፎ ተርፈም የአባቱን ስም አጓጉል ዴሮጋቶሪ በሆነና በትምክተኛነት በሚያስጠረጥር መልኩ በመቆልመም ፊዲስት የሚል ስያሜ በመስጠት እሱንና የመኢሶንን አባላትና ደጋፊዎቹን በዚህ መጠሪያ በመጥራት በመዝመት ላይ ይገኝ ነበረ። በኢህአፓ ከመገደሉ አስቀድሞ ለአጭር ጊዜ አሮጌው ፖስታ ቤት በአጋጣሚ ያግኝቸው የነበረውና በአዲስ አበባ ዩኒቨርሲቲ የአራተኛ ዓመት የሕግ ተማሪ የነበረው ገብረ እግዚአብሔር ተስፋዬ ቀደም ሲል ኢህአፓ ባደራጀው ማርክሳዊ ሌኒናዊ የጥናት ክበብ ይህንኑ ኃይሌ በብዕርስ ማወጥቶት የነበረውን ዲያሌቲካዊ ታሪካዊ ቁስ አካልነት መጽሐፍ በኢህአፓ ትዕዛዝ እያባዛን ለየጥናት ክበቡ እንድናሰራጭ ተነግሮን ይህንኑ ስናደርግ ነበረ። ኃይሌ ፊዳ የጻፈው መሆኑ ሲታወቅ ደግሞ ሰብስቡና አቃጥሉ ተባልን በማለት አጫውቶኛል። የገብረ እግዚአብሔር ተስፋዬን ጉዳይ በተመለከተ ቀደም ሲል ከሌላ መኢሶን ጓድ ኤፍሬም ዳኜ ጋር ፍርድ ሚኒስቴር አብረው በስራ ይገናኙ ስለነበረ በጊዜያዊ መንግስት መቋቋም ጉዳይ ላይ ከመወያየት ያለፈ ገብረ እግዚአብሔር የመኢሶንን አቋም እስከ መደገፍ መድረሱንና በድርጅትም ለመታቀፍ ፍላጎት በማሳየቱ ኤፍሬም ዳኜ ከሌላ አብዱል በሚል የድርጅት ህቡስም ይታወቅ ከነበረ ጓድ ጋር እንዳገናኘው ከኤፍሬም ልገነዘብ ችያለሁ። ይህም አብዱል በሚል ህቡ መጠሪያ የሚታወቀው ጓድ ወነተኛ ስሙ ገብረ እግዚአብሔር ሃጎ ሲሆን ገብረ እግዚአብሔር ተስፋዬ ጋር በኤፍሬም አማካኝነት ሲገናኙ ለካስ ቀደም ሲል ይታወቁ ኖሮ ገብሬ መባባላቸውን አጫውቶኛል። እሱ ብቻ ሳይሆን አብረውኝ በቀደማዊ ኃይለሥላሴ ዘመን ታስረው የነበሩ ብርሃኔ ተክለማርያም የሚባል አስፋው ወሰን ትምህርት ቤት ተማሪ ነበርና አዲስ አበባ የህዝብ ድርጅት ጉዳይ ጽህፈት ቤት ካድሬ እንደዚሁም ደመቀ ሀረገወይን የሚባል ያለማያ የርሻ ተማሪ ነበር በተመሳሳይ ምክንያት ከኢሃፓ መባረራቸውን አጫውቶኛል። ብርሃኔ ተክለማርያም አዲስ አበባ፣ ደመቀ ሀረገወይን ደግሞ ጅማ ከተማ በኢሃፓ ሊገደሉ ችለዋል። ዶክተር ነገደጎ በዚህ የመጀመሪያው የመኢሶን ህጋዊ መጽሔት እትም ኃይሌ ፊዳማን ነው በሚል ቃለ መጠይቁን በልዩትም ማውጣቱ ኢህአፓ በመነስነስ ላይ የነበረውን ከዘርና ማንነት ጋር የተቆራኘ ጸረ ኃይሌ ፊዳ ጥላቻ ሊያረክሰውና የኃይሌንም ያመለካከት ጥራትና ብስለት ሊያስተዋውቅ ይችላል በሚል እምነት ነበር። እኔም ለቃለ ምልልሱ የሚሆኑ መንደርደሪያ ሐሳቦችን በጽሑፍ ካሰፈርኩኝ በኋላ አንድ አርጋቸውና ነገደ ቀጥሎም ኃይሌ ፊዳ ራሱ እንዲመለከቷቸው ለማድረግ ዝግጅቴን ለመጀመር ዳር ዳር ስል ኃይሌ ፊዳ የመጽሔቱ የመጀመሪያው እትም የእርሱን ማንነት በሰፊው በሚያስተዋውቅ ቃለ መጠይቅ የመውጣቱን ሐሳብ እንደማይስማማበት ተናገረ። ሌሎችን የማዳመጥና የማስጨረስ ልዩ ችሎታ የነበረው ሰው ስለነበረ ውይይቱን ከማዳመጥና የራሱን ማስታወሻ ከመያዝ በስተቀር አንድም ጊዜ ሳይናገር ከቆየ በኋላ እኔ ማንም አይደለሁም፣ ይህ ነው ብዬ የምለውም የህይወት ታሪክ የለኝም በማለት የቀረበውን ሐሳብ ውድቅ አደረገው። ይልቁንስ የደርግንም ሆነ የአገሪቱን ተጨባጭ ሁኔታ በመተንተንና በማስረዳት ህዝብን ሊስብና ሊያሳምን የሚችል በተቻለ መጠን ነማርክስና እንግሊዝን ወይም ደግሞ ማኦ ሴቱንግን ያላስፈላጊነቱ የማይተቃቀስና ከጥራዝ ነጠቅነት የጸዱ ጽሑፎችን ማቅረብ የምትችል መጽሔት እንድትሆን ሁላችንም ብንደክምና አስተዋጽኦ ብናበረክት ይሻላል። ውሎ አድሮ እንዲያውም ባጭር ጊዜ መጽሔቷ
ሰፊ ተነባቢነትና በመሆራዊ ብስለቷ ወር ጠብቃ ከመጣቷ በፊት የምትናፈቅ ልትሆን ትችላለች የሚል ሐሳብ አቀረበ። ዶክተር ነገደ ጎበዜ በህዝብ ድርጅት ጽፈት ቤት ስር የምትወጣ አብዮታዊት ኢትዮጵያ የምትባል መጽሔት በዋና አዘጋጅነት ጀምሮ ስለነበረ እንግዲያውስ የቲዮሪና ሬዮት ዓለሙን ማስተማሪያና ማሰራጫ የቸው አብዮታዊት ኢትዮጵያ እንድትሆን፣ አዲስ ፋና ግን ተጨባጩን የኢትዮጵያን ሁኔታ በቋሚነት የምትተነትን ከሰፊው ህዝብ ጋር የምታገናኝና በቀላሉ መነበብ የምትችል መጽሔት እንድትሆን ተስማምተን ተለያየን። እኔም ኃይሌ ፊዳ በቀረበው ሐሳብ መሰረት በቋሚነት አምድ ይዞ የኢትዮጵያን ሁኔታ የሚተነትን ጽሑፍ እንዲያቀርብ ቃል ካስገባሁት በኋላ ለመጀመሪያው እትም የሚሆነውን ጽሑፍ አዘጋጅቶ እንዲያቀርብልኝ ተስማምተን ተለያየን። ከዚህ በኋላ የማቀርበው ጽሑፍ ለዚህችው አዲስ ፋና መጀመሪያ ቁጥር የኢትዮጵያ አብዮትና የኢትዮጵያ ተራማጆች በሚል ርዕስና እውነቱ ዘለቀ በሚል የብርስም ያቀረበው ነበር። ስለ አብዮቱ የነበረውን ተስፋና በተዘዋዋሪም አያላን መንግስታት በቁጥጥራቸው ስር ለማድረግ የሚፈካከሩባትን አገር በተመለከተ የነበረውን ስጋት ጋይ መድረክ በሚፈቅደው ቋንቋ እንዴት እንደገለጸው የሚያመለክት ስለመሰለኝ በሰፊው ጠቅሼዋለሁ። ቀይ ባህር ለአረብ አድሃሪዎች ብቻ ሳይሆን ለሃያላን መንግስታትም ጭምር መወዳደሪያ እንደሆነ ይታወቃል። ሁለቱ ሃያላን መንግስታት በቀይ ባህርና ህንድ ውቅያኖስ በኩል የያዙት ውድድር ከፍተኛ እንደሆነ ያለፉት ጥቂት ዓመታት በግልጽ አሳይቷል። አሁን እንግዲህ ኢትዮጵያ ከአንደኛው ሃያል መንግስት ቁጥጥር ስር ለመውጣትና የራሷን አብዮት ለማካሄድ በምትፍጨረጨርበት በዚህ ወቅት የሁለቱ ሃያል መንግስታት በቀይ ባህር ላይ መሻኮት ኢትዮጵያ ሁኔታ ችግር ይፈጥራል። ይሁንናም የኢትዮጵያ ሰፊ ህዝብ ከዳር እስከ ዳር ከነቃ ከተደራጀና ከታጠቀ ኢትዮጵያ ማንም ሆነ ማን አይደፍራትም። ደግሞም ይዋል ይደር እንጂ የኢትዮጵያ ህዝብ አብዮቱን ከግቡ አድርሶና ነጻ ብረተሰብ መስርቶ ከማይደፈርበት ሁኔታ ላይ መድረሱ ፈጽሞ አይቀርም። ሐምሌ 1968 ገጽ 29። በመቀጠልም ኤርትራንና የአፍሪካ ቀንድ በመባል የሚታወቀውን በቀይ ባህርና በህንድ ውቅያኖስ አካባቢ ያለውን ጂኦፖለቲካል ሁኔታ በመዳሰስ ብሔርተኝነትና ጠባብ ብሔርተኝነት ሊያስከትል ከሚችለው መዘዝ ጋር አያይዞ እንዴት እንደተመለከተውና ለአካባቢው አገርና ህዝቦች የነበረውን ህልም በዚህችው አዲስ ፋና መጽሔት እንደሚከተለው አስፍሮት ነበር። በኤርትራ በረሃዎች የተሰማሩትን ተራማጆች በሚመለከተው በኩል ኢትዮጵያ አብዮት በእነርሱ ላይ ከሌሎችም የኢትዮጵያ ተራማጆች የበለጠ የታሪክ ኃላፊነት ጭኖባቸዋል። እንደሚታወቀው በሚያዝያ 23 እና በግንቦት 8 1967 ዓመተ ምህረት ጊዜያዊ ወታደራዊ መንግስት ለነዚህ ክፍሎች አብዮታዊ ጥሪ አድርጎላቸዋል። በተለይም የግንቦት 8ቱ ጥሪ በማያሻማ ቋንቋ የኤርትራን ክፍለ ሀገር ሰፊ ህዝብ እንዲቀሰቅሱ እንዲያደራጁና በአብዮታዊ መንገድ የጭቁን መደቦችን አንድነት እንዲገነቡ ጋብዟቸዋል። ከላይ እንደተባለው እነዚህ ተራማጆች ከ15 ዓመታት የመሳሪያ ትግል በኋላ ትግላቸውን የሚመራ አብዮታዊ የወዛደር ፓርቲ አልፈጠሩ። ፈጥረውም ከሆነ ፓርቲውን ራሱን በይፋ አልገለጸም። ሌላው ቀርቶ እነዚህ ተራማጆች ያሉትን ሁለት ድርጅቶች በአንድ ግንባር አመራር ስር ሊያመጧቸው አልቻሉም። ስለዚህም በዚህ ጸሐፊ አስተያየት የኤርትራ ተራማጆች የመሳሪያ ትግል ይጀምሩ እንጂ በፖለቲካና በሪዮት ዓለም በኩል የቀሩት የኢትዮጵያ ተራማጆች ከደረሱበት የእድገት ደረጃ ምንም ያህል አልራቁም ማለት ነው። ይህ ባይሆን ኖሮ ማለትም እነርሱ ከከፍተኛ ደረጃ ላይ በመድረስ በአንድ ኢንተርናሽናሊስት የወዛደር ፓርቲ የሚመሩ ቢሆኑ ኖሮ በተለይ በዛሬው የኢትዮጵያ የአካባቢ አገሮችና ዓለም አቀፍ ሁኔታ የኤርትራን ሰርቶ አደር ህዝብ ወደ አንድነት በጠሩት ነበረ። የዚህ ክፍለ ሀገር ጭቁን ህዝቦች ከሌሎች የኢትዮጵያ ጭቁን መደቦች ጋር አብዮታዊ አንድነትን እንዲመሰርቱ ባስተማራቸው ነበረ። የታሪክ አጋጣሚ ሆኖ ዛሬ የዚህ አይነቱን ጥሪ የሚያደርገው አንድ የኢትዮጵያ የወዛደር ፓርቲ ሳይሆን አንድ ወታደራዊ መንግስት ነው። እንግዲህ ከኤርትራ ተራማጆች ፊት የተደቀነው ነገም በታሪክ የሚያስጠይቃቸው ምርጫ በአይናቸው እያዩ በጆሯቸው እየሰሙ ከኢትዮጵያ ህዝብና ከአብዮቱ ጠላቶች ጋር ይሰለፋሉ ወይስ
ዓለም አቀፋዊ በሆነው የሶሻሊዝም ሪዮት ዓለም ተመርተው ይህንን የሰርቶ አደሩን ህዝብ አንድነት ይፈጥራሉ የሚለው ነው። መደብን ለይተው ጭቁን ህዝቦች አንድነት ይታገላሉ ወይንስ በጠባብ በርተኝነት ማጥ ውስጥ ገብተው በከበርቴው ባንዲራ ስር ይሰለፋሉ? ከሁለቱ መንገዶች አንዱን የሚመርጡበት ወቅት እንግዲህ ደርሷል። ከገጽ 34 እስከ 35 የነን የመሰለውን ሶሻሊስታዊ ዓለም አቀፋዊ ኢንተርናሽናሊስት ተመክሮ ኮንቪክሽን ክሩ ከሆነ ያገር ፍቅርና በራስ የመታመን መንፈስ ጋር ይኖረው የሚገባው መተሳሰር አስመልክቶ በቀይ ባህር በህንድ ውቅያኖስ ያሉ ታገሮችና ህዝቦች እድላቸው አብሮ ከመኖርና ሰላምና ብልጽግናቸውን በጋራ ከመምራት የተሻለ አማራጭ እንደሌላቸው በሚከተለው መልክ በመግለጽ ጽሑፉን ይደመድማል። ከቀይ ባህር እስከ ህንድ ውቅያኖስ የሚገኙ የአፍሪካ ቀንድ ህዝቦች በመሰረቱ አንድ ናቸው። እነዚህ ህዝቦች በታሪክ፣ በባህል፣ በቋንቋ፣ በኑሮ ዘዴ ከጥንት ጀምሮ የሚመሳሰሉና በጥብቅም የተሳሰሩ ህዝቦች ናቸው። ከዚህም በላይ ግን ጥንትም ሆነ አሁን በኢኮኖሚ ጥቅም የተሳሰሩ ናቸው። ይብልጡንም ደግሞ ወደፊት በሚደረገው የልማት ጥረት አንዱ ከሌላው ተነጥሎ በራሱ ድንበሮች ተዘግቶ ሊደራጅ የማይችልበት ሁኔታ የግድ ይፈጠራል። እነዚህን በብዙ ሰንሰለቶች የተያያዙትን ህዝቦች የከፋፈሏቸው ፊውዳላዊ ስርዓትና ቅኝ አገዛዝም ናቸው። አሁን እንግዲህ በፊውዳሊዝምና በኢምፔሪያሊዝም ላይ ድል የተገኘ ሲሄድ እነዚህ ህዝቦች በእኩልነት ላይ የተመሰረተ አንድነታቸውን መፍጠራቸው የማይቀር የታሪክ ግዴታ ነው። የብሔረሰቦች እኩልነት ካለ ሰፊው ህዝብ የሰፊውን አገር ኢኮኖሚያዊ ጥቅም ስለሚያውቅ ለአንድነቱ ይታገላል። በዓለም አቀፍ ደረጃም የሄድን እንደሆነ አሁን ያለንበት የታሪክ ዘመን የእኛ አይነቱ ህዝቦች የሚቀራረቡበት የሚተሳሰሩበት ዘመን እንጂ ተለያይተውና ጥቃቅን መንግስታትን አቋቁሞ የአንዱ ወይንም የሌላው ሀያል መንግስት ጥገኛ የሚሆኑበት ዘመንም አይደለም። ስለዚህም ረዘም ያለ የትግል ጊዜ ቢጠይቅም በዚህ በአፍሪካ ቀንድ የሚገኙት ህዝቦች ሀቀኛ አንድነታቸውን ይመሰርታሉ፣ ሶሻሊስት ህብረተሰብንም ይመሰርታሉ። ይህ ስለተባለ ጠባብ ብሔርተኞች መቼውንም አርቀው አይመለከቱምና ምናልባት ይህማ የአማራውን መንግሥት የመስፋፋት ፍላጎት የሚገልጽ አነጋገር ነው ብለው ይደነፉ ይሆናል። እርግጥ ነው በዛሬቱ ኢትዮጵያ የመንግስቱን ስልጣን የያዘው ወታደሩ እንጂ የወዛደሩ ፓርቲ አይደለም። አልሆነም። ይህ መንግስት ብሔራዊ ዲሞክራሲያዊ አብዮቱን መርቶ ከግቡ ሊያደርሰው ስለማይችል የብሔረሰቦችን እኩልነትንም ሙሉ በሙሉ ከስራ ላይ ላያውለው ይችላል። ነገር ግን የኢትዮጵያ ብሔራዊ ዲሞክራሲያዊ አብዮት ፕሮግራም ለተራማጁ ሁሉ ሰፊ የትግል እድልን ይሰጣቸዋል። ስለዚህም ለጭቁን መደቦች አንድነት፣ ለዓለም አቀፋዊነት፣ ለሶሻሊዝም ለመታገል በሩ ክፍት ነው። ይህንን የሚያምኑና ባላቸው እድል ሁሉ የሚጠቀሙ የኢትዮጵያ ተራማጆች አሉ። በተረፈም በጅቡቲም ሆነ በሶማሊያ ለዚሁ ዓላማ ማለትም ለነዚህ ጭቁን ህዝቦቻቸው አንድነት የሚታገሉ አብዮታውያን አሉ። ለጊዜው ጥቂቶች ደካሞች ሰሚጆሮ ያጡ ሊሆኑ ይችላሉ። ነገር ግን ትግላቸው የታሪክን አቅጣጫ የተከተለ ተራማጅ ትግል ስለሆነ መጠንከራቸው፣ መስፋፋታቸው፣ የህዝቦቻቸውን ሙሉ ድጋፍ ማግኘታቸው የጊዜ ጉዳይ ነው። እስከዚያው ግን አሳዛኝ በሆነ ሁኔታ የአፍሪካ ቀንድ ህዝቦች ጊዜው ባለፈበት በጠባብ ብሔርተኝነት በተመረዙ የንዑስ ከበርቴ መንግስታት በመመራት የእርስ በርስን የወንድማማች ደም ማፍሰሳቸውን እንዳይቀጥሉ ያሰጋል። ተባብረው በኢምፔሪያሊስት ኃይሎች ላይ በመነሳት ፋንታ በወጥመዳቸው ውስጥ እንዳይወድቁ ያሰጋል ማለት ነው። አዲስ ፋና አንደኛ ዓመት አንደኛ ቁጥር ሐምሌ 1968 ከገጽ 34 እስከ 35 ኃይሌ ፊዳ በቋሚነት ለአዲስ ፋና በሚያቀርበው ጽሑፍ
እውነትም መጽሔቷ ባጭር ጊዜ ውስጥ መታወቅን ከማትረፍ ያለፈ በዚያን ጊዜ አዲስ አበባ ከተማ ውስጥ ብቻ አዲስ ዘመን ጋዜጣ ማሰራጨት ከሚችለው የዕለት ጋዜጣ እኩል 10,000 ያህል ብዛት ያለው መጽሔትን ለማሰራጨት ዕድሜዋ በደርግ እስከተቀጨ ድረስ በክፍለ አገርም በርካታ አከፋፋዮች ሊኖራት የቻለች ጋዊ መጽሔት ለመሆን በቅታለች። ይህም ሆኖ ከኃይሌ ፊዳ ጋር ያደረኩትን ቃለ ምልልስ በመጽሔቷ ላይ ማውጣቱ ለገበያ የሚመች ዘዴ መሆኑ ይከነክነኝ ስለነበረ ለምሳ ለቁርስና ለራት በተገናኘንና ብዙውን ጊዜ በመኪና ከቤት የሕዝብ ድርጅት ጽሕፈት ቤት ቢሮ እንደዚሁም ከቢሮ ደግሞ ወደ ቤት የማድረስና የመመለሱ ዕድል ስለነበረኝ ይህንኑ የቃለ መጠይቅ ጉዳይ እያለፍኩኝ አነሳበን ነበረ። በማስታወሻ ይዤው የነበረውንም አነጋገሩ በረዥሙ የእስራት ዘመን ከተፋብኝም በኋላ መልሼ በማስታወስ በጽሑፍ አስፈሪው የነበረው ቃሉ የሚከተለው ነበር። መይሶን ገና ለጋ ድርጅት ነው። ካሁኑ ከመካከላችን አንዳችንን እያነሳን መሪዎቻችን ይህንን ይመስላሉ እያልን ማስተዋወቅ ወደ ግለሰብ አምልኮ ወይንም ፐርሶናሊቲ ካልት መኮትኮት ጋር የሚመሳሰልና በበኩሌ የሚያስደስተኝ ስላልሆነ የማልገባበት ጉዳይ ነው። የደርግ አባላት ትናንት መርጠው ያስቀመጧቸውን ኮሎኔል መንግስቱን ከውቀትና ከተሞክሯቸው በላይ በመገንባት ላይ የያዙት ግለሰብ አምልኮ ኮሎኔሉም አምነውበት አምልኮ ፈጣሪዎችም አምነውበት በመጨረሻ ወደሚያስፈራ አቅጣጫ መሄዱ ይታየኛል። ኮሎኔል መንግስቱ ከእሳቸው ጋር ፉክክር የገባው ቢመስላቸውስ? እሳቸው እንደሆነ ለቁርስ ያሰቡንን እራት ለምሳ ያሰቡንን ቁርስ አደረግናቸው እንደሚሉት እኔንም አንድ ቀን ይህንኑ ማድረጋቸው ይቀር ይሆን በሚል የፌዝ ብቻ ሳይሆን የማይቀር የሚመስለውን እድሉን በዚህ አይነት አነጋገር አክሎበት የቃለ ምልልሱ ጉዳይ ለአንዴና ለመጨረሻ ጊዜ በዚሁ ተዘጋ። ይህንን የራሱን ማንነት በአደባባይ የማስተዋወቅና አለዋለው ብሎ የመታየት ባህሪ እንዳልነበረው ፕሮፌሰር ሽብሩ ተድላ ጉሬዛ ማርያም እስከ አዲስ አበባ የህይወት ጉዞና ትዝታዬ በሚለው በ2008 ታትሞ በነበረው መጽሐፋቸው ገልጸውታል። እንዲህ ይላሉ እሳቸው በመጽሐፋቸው፣ ኃይሌ ረጋ ያለና አውቃለሁ የሚል መልእክት ፍንጭስ እንኳን የማይሰጥ የበሰለ ምሁር ሲሆን አውቃለሁ የሚለው በየቦታው ካለ ቦታው በበቀለበት ወቅት ኃይሌ ከዚያ ባህል በጣም የራቀ ነበረ። እንደ ሌሎች የፖለቲካ ሰዎች እዩኝ እዩኝ የሚል ቅንጣስ እንኳን ስሜት ምኞት እንኳን አልነበረውም ብሎ ነበረ በገጽ 328። ባለቤቱም በርናዴት ኃይሌ ፊዳ የደረራው ጨዋታ በሚል በፋና ሬዲዮ ደረጀ ኃይሌና አዜብ ወርቁ ከሚባሉ የሚዲያ ሰዎች ጋር ባደረገችው ቃለ ምልልስ ኃይሌ ምን አይነት ሰው ነበር በሚል ለቀረበላት ጥያቄ ስለ ራሱ መናገር የሚወድ ሰው አልነበር በሚል ከሰጠችው መልስ ጋር ይመሳሰላል። ተወዳጅ ሚዲያና ኮሙኒኬሽን ከስሙ ኦዲዮቡክስ አፕሊኬሽንና ከሌሎችም በቀረበለት ጥያቄ መጽሐፍትን በድምጽ ይዞ መጣ። የህይወት ተፈራ ማማ በሰማይና ምንትዋል ያዳምረታ ማህሌት የገስ ተጫኔ ነበር። ባፋኖሮማ የቀረበው የኢሳያስ ወርዶፋ ሃዊ ልቦለድና ሌሎችንም አቀርበንላችኋል። መጽሐፍቱን በስሙ ኦዲዮቡክስ አፕሊኬሽን ያገኙታል። ዕውቀትን በድምጽ ቀርጾ ለማስቀረት አብረውን ይስሩ። ኤክስኪዩቲቭ ፕሮዲውሰር እዝራ ጅጉ ስልክ 0911416678። ተወዳጅ ሚዲያና ኮሙኒኬሽን ለሀገር ውለታ የዋሉ የታላላቅ ግለሰቦችን ግለ ታሪክ የሀገር ውስጥና የባህር ማዶ መጽሐፎችን ጥራት ባለው ስቱዲዮ ቀርጸን በድምጽ እናዘጋጃለን። ተወዳጅ ሚዲያና ኮሙኒኬሽን በዓለም አቀፍ ደረጃ ከኤደንብራ ዩኒቨርሲቲና ከሌሎችም ዓለም አቀፍ ተቋማት ጋር በመተባበር ትምህርት ነክ የሆኑ ዶክመንተሪዎችን እንሰራለን። ዕውቀትን ለትውልድ ለማስተላለፍም እንጥራለን። ስራዎቻችን በአማርኛ፣ በኦሮምኛ፣ በትግርኛ፣ በአፋርኛ፣ በእንግሊዝኛና በሌሎችም ቋንቋዎች ይዘጋጃሉ። እስከ ዛሬ በሲዲ ከሰራናቸው የአርባ ግለሰቦች ታሪክ ውስጥ የጸሐፊ ትእዛዝ አክሊሉ ሀብተወልድ፣ የልጅ እንዳልካቸው መኮንን፣ የፕሮፌሰር ሪቻርድ ፓንክረስት፣ የጄኔራል ጃገማ ኬሎ፣
የንጉስ ሚኒሊክ የቴጌ ጣይቱና የሌሎችንም ሰርተን አስመርቀናል። ታሪኮን መጻፍ ፈልገው ጊዜ አጥሮ አይጨነቁ። ከርሶ ጋር በመነጋገር አንዳችም ሳይዛነፍ ታሪኮን ጽፈን ቢፈልጉ በመጻፍ ቢፈልጉ በድምጽ አሊያም በቪዲዮ ለትውልድ እናደርስሎታለን። በእውቀት ተደግፈን ታሪክን ለትውልድ ስናስተላልፍ 17 ዓመት ሞላን። በርካታ የድምጽና ምስል ክምችቶችን ይዘናል። ይደውሉልን። ተወዳጅ ሚዲያና ኮሙኒኬሽን ከተማና ገጠር ሳንወሰን ማንበብ ለሚችሉም ለማይችሉም እውቀትን እናደርሳለን። አሳታሚና ኤክስኪዩቲቭ ፕሮዲውሰር እዝራ ጅጉ። ተወዳጅ ሚዲያና ኮሙኒኬሽን በ0911 416678 ይደውሉ። ተወዳጅ ሚዲያና ኮሙኒኬሽን